ብዙ የተጎዳ ኢትዮጵያውያኖችም አሉ የሞቱም አሉ ንብረታቸውንም ያጡ አሉ ብዙ የቆሰሉም አሉ በጣም ከስቃይ ብዙ የተሰቃዩ ልጆች አሉ ኢትዮጵያውም አሉ እና በቃ ከዛ ከዚህ ኢትዮጵያ መተማ ከመጣን ድረስ አይኦኤም ተቀብሎን በጥሩ ሁኔታ ያስተዳደረን ነው ምግብ መጠለያ ነገሮች ምናምን በቃ እየሰጠን ነው ጥሩ ሁኔታ ነው አለ ነው አሁን ከዛ ይልቅ እዚህ ይሻለናል ማለት ነው።